ጤና ስጥልኝ ተመልካቾቼ። ዛሬ ይዤላችሁ የቀረብኩት ተበልቶ የማይጠገበውን የቲማቲም ለብለብ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም Subscribe ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በጋለ ድስት ላይ ሽንኩርቱን አስገባና በራስ ውሃ በስለዋለሁ። ሽንኩርቱን ተለቅ ተለቅ አድርጌ ነው ከተፍኩት። ሽንኩርቱን በራስ ውሃ እንደዚህ በደንብ ካቁላላ ነው በኋላ በቂ ነው ምንለውን ዘይት እናስገባና ከዘይቱ ጋር ደግሞ አብረን እናቁላላቸዋለን። ሽንኩርቱን በዘይቱ ጥብስ አድርጌዋለሁ። አሁን ደግሞ አንድ ሻይ ማንኪያ በርበሬ አስገባና አብሬ አቁላላቸዋለሁ። በርበሬውን እንደየምርጫችን ነው እናደርገው። ካልፈለግነው አለማስገባትም ይቻላል። አንድ ሻይ ማንኪያ ቁንዶ በርበሬና አንድ ሻይ ማንኪያ ጨው አስገባለሁ። እንደዚህ በደንብ ካቁላላናቸው በኋላ አሁን ደግሞ ቲማቲሙን ነጭ ሽንኩርቱንና ቃሪያውን አስገባቸዋለሁ። ተለቅ ተለቅ አድርጌ ነው ከተፍኩት ሁሉንም። እናንተ እንደየምርጫችሁ ከትፋችሁ ማስገባት ትችላላችሁ። ቲማቲሙን ነጭ ሽንኩርቱንና ቃሪያውን ካስገባን በኋላ እሳት እንዲመታው ከፈለግን እሳቱን አናጠፋው። ግን ለብለብ ብሎ እንዲወጣ ከፈለግን ብዙ እሳት ሳይመታው እሳታችንን አሁን ማጥፋት አለብን። እኔ ትንሽ እሳት አስመትቻለሁ። ቶሎ ቶሎ ለብለብን ባደርገው በድስቱ ሙቀት ቲማቲሙ በጣም እሳት መቶታል የኔ። ይሄን ይመስላል የኔ ቀላል የቲማቲም ለብለብ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም Subscribe ማድረጉን አትርሱ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።